ሰላም ውድ የኤርሚኢ-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የፋይናንሻል ማኔጅመንት 1 ቻፕተር 4 ሪስክ ኤንድ ሪተርን የሚለውን ቶፒክ ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ አዳዲስ የአካውንቲንግ ኤንድ ፋይናንስ ኮርሶች እንዲደርሳችሁ ማድረግ ትችላላችሁ። የደውል ምልክቷን መጫን እንዳትረሱ። ኦኬ እንጀምር። ቻፕተር 4 ሪስክ ኤንድ ሪተርን። ስለዚህ ሪተርን ማለት ምን ማለት ነው? ለምሳሌ ኢንቨስት እናደርጋለን፣ የተለያዩ አሴቶችን እንገዛለን። ዜን ከነሱ የምናገኘው ሪዋርድ ወይም ደግሞ ከነዛ ኢንቨስትመንቶቻችን ወይም ከነዛ አሴቶቻችን የምናገኘውን ሪዋርድ ነው ሪተርን የምንለው ማለት ነው። when you say return, it is the total gain or loss or experienced on behalf of the owner and investment over a given period of time. ስለዚህ በአንድ አመት ውስጥ ሊሆን ይችላል፣ በስድስት ወር ውስጥ ሊሆን ይችላል፣ በወር ውስጥ ሊሆን ይችላል። ከዛ ኢንቨስትመንት ወይም ከዛ አሴት ምን ያክል ጌን አገኘን፣ ምን ያክል ሎስ አጋጠመን፣ ምን ያክል ሪተርን አገኘን ወይም ምን ያክል ሪዋርድ አገኘን የሚለው ነው ሪተርን የምንለው ማለት ነው። So this return on investment, it can be calculated by dividing the asset changing value plus any cash distribution during the period by it is the beginning of the period of the investment value ማለት ምን ማለት ነው? ኤኒ ሪተርን የምንለው ካፒታል ጌኑ ሲደመር ዜን ተጨማሪ ያገኘው። ለምሳሌ ስቶክ ከሆነ ወይም አክሲዮን ከሆነ ምን ያክል የአክሲዮን እኛ ከገዛነው በኋላ ምን ያክል የአክሲዮን ዋጋው ጨመረ ቀነሰ። ሲጨምር ካፒታል ጌን እንላለን፣ ሲቀንስ ካፒታል ሎስ እንላለን። ዜን ደግሞ ምን ያክል ዲቪደንድ አገኘን፣ ካሽ ዲስትሪቢዩሽን የምንለው ደግሞ ምን ያክል ዲቪደንድ አገኘን። ዜን ሁለቱን ደምረን ለኢንቨስት ላደረግንበት አማውንት ስናካፍለው ሪተርኑን እናገኘዋለን ማለት ነው። ሪተርኑን እናገኘዋለን። ለምሳሌ በዚህ ፎርሙላ ሪተርንን ማግኘት እንችላለን። እዚህ ጋር የምታዩት ፒቲ ማይነስ ፒቲ ማይነስ 1 ዲቫይድድ ባይ ሲቲ ኖ ፕላስ ሲቲ ዲቫይድድ ባይ ቲ1 የምንለው ምንድነው የሚያሳየን? ይሄ እዚህ ጋር የምታዩት ፒ ማይነስ ቲ1 የምንለው ካፒታል ጌኑን ለማሳየት ወይም ማርኬት ቫልዩ ኦፍ ዳት ኢንቨስትመንት መጨመሩን ወይም መቀነሱን ለማሳየት። ለምሳሌ ፒቲ የምንለው ከረንትሊ ያለው የኢንቨስትመንት ዋጋ ነው። ዜን ቲ ማይነስ 1 ደግሞ የምንለው ባለፈው አመት የነበረው ወይም እኛ ስንገዛው ወይም ባለፈው አመት የነበረው የኢንቨስትመንት ዋጋ ነው። ሲደመር ሲቲ ደግሞ የምንለው ያመጣልን የሪተርን አማውንት በዲቪደንድ ሊሆን ይችላል፣ በካሽ ሊሆን ይችላል። ያመጣልን የሪተርን አማውንት ሲካፈል ቅድም እንዳለው ስንገዛው የነበረው የኢንቨስትመንት ዋጋ ማለት ነው። ስለዚህ K it is represent actual expected or required return of during the period of PT ደግሞ ምንለው a price or the value of asset at a time T ማለት ነው። እኛ ባስቀመጥንበት ታይም በዚህ አመት ከሆነ በዚህ አመት የኢንቨስትመንቱ ቫልዩ። ዜን pt1 ደግሞ ምንለው ምንድነው የሚወክልን? a price of the asset which is on the previous ካሁኑ አመት ወደ ኋላ ስንሄድ አንድ አመት ወደ ኋላ ስንሄድ የነበረው የኢንቨስትመንት ዋጋ ማለት። ሲቲ ደግሞ ምንለው which is receiving cash from the investment በዚህ ፔሪየድ ውስጥ ከዚህ ኢንቨስትመንት ያገኘነው ከአምናና ከዘንድሮ መካከል ያገኘነው የሪተርን ወይም የካሽ አማውንት ማለት። ለምሳሌ በኤግዛምፕል ለማየት አልፋ ካምፓኒ wish to determine the actual rate of return or two of its machine X and Y። ስለዚህ X and Y የሚባሉ ማሽኖች አሉት። የነዚህን ማሽኖች ሪተርን ነው ካልኩሌት ማድረግ የፈለግነው። ስለዚህ ኢንፎርሜሽን ተሰጥቶናል። X was purchased exactly 1 year ago ከአንድ አመት በፊት ማለት pt-1 ከአንድ አመት በፊት ስንገዛው ይሄንን ኢንቨስትመንት በስንት ነበር የገዛነው? ወይም ይሄንን ማሽን በ20 ሺህ ብር ነበር የገዛነው። ነገር ግን currently had the market value of 21500 ነው። ስለዚህ የዛሬ አመት በ20 ሺህ ብር ገዝተነዋል። አሁን ዘንድሮ ግን ዋጋው ስንት ሆኗል? ማርኬት ቫልዩ 21500። ስለዚህ ካፒታል ጌን አግኝተናል ነው። አንዱን የሪተርን አይነት ካፒታል ጌን አግኝተናል። then during the year it generate 800 ብር after tax cash received። ከታክስ በኋላ ይህ ማሽን ስንት ብር አምጥቶልናል? 800 ብር አምጥቶልናል። ይሄ የኤክስ ነው። ዋይ ደግሞ was purchased 4 years ago and it valued at the beginning of and at the end of the year just ended decline from 12,000 to 11,800 ነው። ስለዚህ
ይህ ማሽን ቢ ደግሞ ከ4 ዓመት በፊት ብንገዛው በየአመቱ ቫልዩ እንሰራለታለን። ዜን ይሄንን ቫልዩ በምናይበት ጊዜ ከአምና 12000 ነበር። ዘንድሮ ስንሰራው ግን ማርኬት ቫልዩ ወደ ስንት ወረደብን? ወደ 11800 ወረደ። ከ12000 ወዴት ነው የወረደው? ወደ 11800። ምን ማለት ነው? ይሄ ደግሞ ካፒታል ሎስ አጋጥሞናል ማለት ነው። and during the year the x which is generated 1700 after tax cash received ነው። y ማሽን ደግሞ ምን ያክል ካሽ ጀነሬት አድርጎልናል? 1700 የሚያክል ጀነሬት አድርጎልናል። ስለዚህ ተጠይቀው ምንድነው what is the annual rate of return on asset x and asset y? ስለዚህ ለማግኘት ምን እናደርጋለን? የኤክስ ሪተርኑን ለማግኘት ቅድም እንዳለው ነው። አሁን ከረንትሊ ያለው የኢንቨስትመንት ዋጋ የኤክስ 21500 ነው። ሲቀነስ ከአንድ ዓመት በፊት የነበረው የኢንቨስትመንት ዋጋ ስንት ነው? 20000 ነው። ፕላስ ምን ያክል ካሽ ነው ጀነሬት ያደረገልን? 8000። ዜን ሲካፈል ከአንድ ዓመት በፊት የነበረው የኢንቨስትመንት ዋጋ እዚህ ጋር 20000 ያላት ማለት ነው። ዜን ስንት አገኘን ማለት ነው? 11.5% ማለት ነው። ምን ማለት ነው ይሄ? ኤክስ ያመጣልን ሪተርን የኢንቨስትመንቱን 11.5% ነው ማለት። የዋይንም ስንሰራው ተመሳሳይ ነው። አምና አሁን ከረንትሊ የዋይ ዋጋ ስንት ነው? ከረንት ፒቲ የምንለው ማለት ነው። ከረንት 11800 ነው። ፒቲ ማይነስ 1 ደግሞ አምና ስንት ነበረ? ይሄ የዋይ ቫልዩ ስንት ነበር? 12000 ቀንሶብናል። ዜን ሲደመር 1700 ካሽ አምጥቶልናል። ሲካፈል ለ12000 ወይም ደግሞ ለአምናው ዋጋ ስናካፍለው 12000 ምን ያክል ሪተርን አምጥቶልናል ማለት ነው? 12.5% ማለት ምን ማለት ነው? ኤክስ ማሽን ያመጣልን ሪተርን ከኢንቨስትመንቱ 12.5% ቢሆን በሪተርን መልክ ሰጥቶናል ነው። ስለዚህ በዚህ ብቻ አወዳድሩ ብንባል የትኛው ልንመርጥ እንችላለን ማለት ነው? ማሽን ቢ ልንመርጥ እንችላለን። ነገር ግን ይሄ ብቻ ዋና መለኪያ አይደለም። ኦኬ፣ ሌላኛው ስለ ሪስክ ነው የምናወራው። ሶ ኤቭሪ ታይም ዊ ፌስ ሪስክ አይደል? ሪስክ ስንል the probability or the likelihood that actual result ወይም ደግሞ rate of return which is deviated from the expected return ለእኛ የጠበቅነውና actually happen የሚያደርገው መካከል ይሄንን የሚፈጥረው probability or likelihood which we can say that risk እንለዋለን። ወይም ደግሞ the loss of uncertainty or the uncertainty of unfavorable outcome እኛ በጠበቅነውና actually በሆነው መካከል የሚፈጠረው ወይም ደግሞ ከጠበቅነው በታች የመሆን እድሉ 10% እናገኛለን ብለን ነገር ግን ያ ኢንቨስትመንት ሪስክ ካለው ምንም ላናገኝ እንችላለን። ይሄንን the probability of loss or the uncertainty of unfavorable outcome we can say that risk ማለት ነው። then there are different attitude toward risk ከሪስክ አንፃር በኢንቨስትመንት በኩል ስናየው ሶስት አይነት አቲቲዩድ አለ። indifference አለ፣ then risk aversion የምንለውና risk seeker ወይም risk taker የምንላቸው። risk indifferent የምንላቸው they are not which is dealing about riskን ምንም አይነት ኮንሲደር አያደርጉም። ሪስኩ ጨመረ አልጨመረ ኢንቨስትመንት ውሳኔያቸው ላይ አፌክት የማያደርግ ከሆነ እንደዛ አይነት አቲቲዩድ ምን ይባላል ማለት? ኢንዲፈረንስ እንለዋለን። the attitude toward risk in which no change required for an increase in risk ማለት። ስለዚህ ሪስኩም ጨመረ አልጨመረም ኢንቨስትመንታቸው ላይ ምንም አይነት ኢንቨስትመንት ዲሲዥን ላይ ምንም አይነት አፌክት የማይፈጥርባቸው ከሆነ አቲቲዩዱ ኢንዲፈረንስ ነው ማለት። ስለዚህ they are not that much focused or calculating about risk ማለት። but when you say adverse ግን ስንል the risk adverse is tendency to avoiding risk ነው። risk adverse ስንል ደግሞ በተቻለ መጠን ሪስክን ለመቀነስና low tolerable riskን ቴክ ለማድረግ የሚፈልጉ ኢንቨስትመንት ዲሲዥኖች ናቸው። if አንድ ሰው ለምሳሌ ኢንቨስት ሲያደርግ በቻለው አቅም ሪስኩን አቨርስ አድርጎ ሪስኩን ለመቀነስ ሪስኩን አቮይድ ለማድረግ ምንም አይነት ሪስክ ላለመውሰድ የሚጥር ኢንቨስትመንት ዲሲዥን አቲቲዩድ ካለው ሪስክ አቨርሰር ነው እንላለን ማለት ነው። ሪስክ አቨርሰር ነው እንላለን። ስለዚህ ሪስክ አቨርሰር ኢንቨስተር which is prioritize ወይም ደግሞ ቀድሞ ሴቭ የሚሰጡት ምንድነው? principal over the possibility of higher return on their ተጨማሪ ሪተርን ከሚመጣላቸው ይልቅ ዋናቸው ባይነካባቸው ይመርጣሉ። ለዚህ ነው ብዙ ጊዜ ሰዎች ገንዘባቸውን
ሴቭ ያደርጋሉ rather than ኢንቨስት ከማድረግ ይልቅ ብንከስርስ ቢጠፋብንስ ገንዘባችንን ብናጣስ የሚል ፍራቻ ስላለ ወዴት ይሄዳሉ? ወደ ሴቪንግ ይሄዳሉ ማለት። ሌላኛው ሪስክ ሲኪንግ ወይም ደግሞ ሪስክ ቴኪንግ ደግሞ ምንላቸው? the risk seeking refers to an individual who is willing to accept a great economical uncertainty in exchange for potential or high return። ስለዚህ high return የሚኖር ከሆነ ምን ሪስክ በመውሰድ ሪስኩን ከፍ በማድረግ ሪተርኑንም ከፍ ማድረግ ይቻላል ነው። ማንኛውም አይነት ሪስኩ ሃይ ቢሆንም ነገር ግን ሪተርን ያመጣል ብሎ እስካመኑበት ድረስ ሪስክን ቴክ የሚያደርጉ የኢንቨስትመንት አቲቲዩዳችን ደግሞ ምን ይባላል? ሪስክ ሲከር ነው ወይም ሪስክ ቴከር ነው። we can take risk in order to increase our rate of return ማለት ሬት ኦፍ ሪተርናችንን ለመጨመር። ኦኬ ሶ ማኔጀር አር assumed to be risk averse ይላል። ማኔጀሮች ሪስክ አቨርሰር መሆን አለባቸው። ነገር ግን በዚህ ኢምፕሊኬሽኑ ምንድነው? ማኔጀሮች ሪስክ አቨርሰር መሆን አለባቸው ስንል ኦልዌይስ ምንም አይነት ሪስክ መውሰድ የለባቸውም ሳይሆን if two projects have the same expected return ሁለት ፕሮጀክቶች አሉ ሁለቱም የሚያመጡት expected return ከሁለቱም ፕሮጀክቶች የምናገኘው ሪተርን ተመሳሳይ ከሆነ the manager will prefer the one which less amount of risk መሆን አለበት ማለት። ሁለቱም 10% የሚያመጡ ከሆነ expected return-ናቸው 10% ከሆነ ማናጀሩ ወዴት መሄድ አለበት? ሎ ሪስኩን ብለን መሄድ ወይም ደግሞ if two projects have the same degree of risks ሁለቱም ፕሮጀክቶች ተመሳሳይ አማውንት ሪስክ ካላቸው ማናጀሩ ወዴት መሄድ አለበት ማለት ነው? high expected rate of return ደግሞ መሄድ አለበት ማለት። ስለዚህ በተቻለ መጠን ማክሲማይዝ ድርጅቱን ወይም የኦርጋናይዜሽኑ ሪተርን ማክሲማይዝ ማድረግ ስላለብን በዚህ መልክ እናየዋለን ማለት። ሌላኛው measurement of risk for a single asset ነው። ለምሳሌ አንድ ኢንቨስትመንት አለን አንድ ፕሮፐርቲ ሊኖረን ይችላል እንደ ቀድሞ ማሽን ወይም ደግሞ ስቶክ ወይም አክሲዮን ሼር ሊኖረን ይችላል። ስለዚህ የዚህን ሲንግል አሴት ሪስኩን ሜጀር ማድረግ እንችላለን። ነገር ግን ይሄንን ሪስክ ሜጀር ለማድረግ ምን መጠቀም አለብን? probability distribution is used to measure risk ማለት የአንድን አሴት ሪስክ ሜጀር ለማድረግ probability distribution መጠቀም አለብን። probability distribution ስንል it is the list of possible return that can occur for a specific time and they're associated with a probability of occurrence። ስለዚህ probability distribution ስንል የሚሆኑትን ወይም ሊሆኑ የሚችሉትን ነገሮች ከፕሮባቢሊቲያቸው ጋር ሊሆኑ ከሚችሉበት እድል ጋር በአንድ ላይ ስናስቀምጠው ያም ይባላል probability distribution። ለምሳሌ ሳንቲም ብንኖረውን አንበስ ወይም ደግሞ ዘውድ ወይም ጎፈር ሊሆን የሚችለው 50-50 ነው አይደል? ስለዚህ ዘውድ ብለን 50 and አንበስ ብለን 50 የምናስቀምጥ ከሆነ ምን ይባላል? probability distribution ይሆናል። ስለዚህ በኢንቨስትመንትም ስናየው ሁሉንም ልናገኝ የምንችላቸው ሪተርኖች ተጠቅሰው ዜን ሊሆኑበት የሚችለው ፕሮባቢሊቲ ማብሮ ከተጠቀሰ probability distribution እንለዋለን ማለት። so this probability distribution it can be prepared based on a past data። ስለዚህ የፕሮባቢሊቲ ለምሳሌ የዊኒንግ ፕሮባቢሊቲ የሉሲንግ ፕሮባቢሊቲ ወይም ደግሞ የማሸነፍና የመሸነፍ እድል የሚወሰነው ወይም probability determine የሚደረገው based on past experience ወይም based on industry trend based on ratio analysis and based on forecast of general economic of the country we can determine the probability distributions of investment ከሆነ ኦኬ ኢኮኖሚው ከፍ ሲል ዝቅ ሲል which is growth stage ላይ ሲሆን recession stage ላይ ሲሆን boom stage ላይ ሲሆን probability ምን ይሆናል ያለን determine ማድረግ እንችላለን። ስለዚህ እንዳትረሱ always probability ከአንድ እና ከዜሮ መካከል ነው። ስንደምረው ስንት መሆን አለበት? 100% ወይም አንድ መሆን አለበት። and probability cannot be negative ማለት probability ኔጌቲቭ ሊሆን አይችልም። probability distribution የምንለው ይሄን እንደዚህ ከተሰጠ ለምሳሌ state of economy boom ሲሆን ሪተርን የማግኘት እድላችን 30% ሊሆን ይችላል። and normal ኢኮኖሚው ኖርማል ከሆነ probability distribution 40% ሊሆን ይችላል። and recession ኢኮኖሚ በጣም recession የሆነ ሲሄድ ወይም ይዝቅ ያለ ሲሄድ ደግሞ ሪተርን የማግኘት እድላችን 30% ነው። ስለዚህ ይሄንን ባለፈው አመት ኤክስፒሪየንስ በተለያዩ ትሬንዶች ዲተርማይን አድርገን በዚህ መልክ ስናስቀምጠው probability distribution እንለዋለን። so using probability distribution we can compute expected rate of return
standard deviation or variance and coefficient of variance coefficient of variation determine ማድረግ እንችላለን probability distribution በመጠቀም expected rate of return ምንለው ምን ያክል እንጠብቃለን ለምሳሌ ዛሬ አክሲዮን ገዝተን ወይም ዛሬ አንድ ኢንቨስትመንት እንትን ብለን ወይም አሴት ገዝተን ከዚህ አሴት expected returnናችን ምን ያክል ነው የሚለው ለመተንበይ probability distribution እንጠቀማለን and variance እና standard deviation ለመስራት probability distribution እንጠቀማለን coefficientም ተመሳሳይ ለየብቻ እናያቸው then when you say expected rate of return the return that we are expected to be realized from an investment invest ካደረግነው ነገር ላይ ምን ያክል ሪተርን ለማግኘት ነው ኤክስፔክት ያደረግነው ኢንቨስት ካደረግነው ነገር ላይ ምን ያክል ሪተርን ነው ማግኘት የምንጠብቀው expected to realize from the investment so this expected rate of return it can be determined by using a probability distributions of a possible return ማለት ስለዚህ ይሄ በዚህ ፎርሙላ ማግኘት እንችላለን expected return x bar አለው then the summations of x value the summations of k ነው the k bar ነው then the summations of k value when possible return multiplied by the probability of the return ለምሳሌ 20% የምናገኝ ሪተርናችን 20% ከሆነ ዜን ይሄንን የማግኘት እድላችንስ ምን ያክል ነው probability ስለዚህ ብዙ ኢንቨስትመንት ካለ ምን እናደርጋለን ማለት ነው the summation ሁሉንም ሶስት ኢንቨስትመንት ካለ ሶስቱንም በዛው ልክ እንደምራለን ማለት ዜን k which is the represent a possible return in year በአንድ አመት በሁለት አመት በሶስት አመት ምን ያክል ነው የሚለውን ያሳየናል probability p probabilityን ያሳየናል n ደግሞ numbers of possible return ምን ያክል ጊዜ ነው possible of return የምናገኘው የሚለውን ያሳየናል ማለት ስለዚህ ይሄን ለምሳሌ ይሄንን ኤግዛምፕል ብንሰራ Mr. Max is considering a possible return of dividend plus capital gain or loss that might be earned next year on 10,000 ብር or investment on stock either alpha or beta company ስለዚህ አልፋ እና ቤታ ካምፓኒ ላይ 10,000 ብር ኢንቨስት ብናደርግ expected returnናችን ምን ያክል ይሆናል በሚቀጥለው አመት then probability distribution ተሰጥቶናል the rate of probability distribution ተሰጥቶናል ቅድም ባየን ኤግዛምፕል if the economy is boom ከሆነ ገና የጀመረ boom ላይ ከሆነ ስንት ነው 30% ነው ከፍተኛ boom ከሆነ ምንለው ማለት ኢኮኖሚው አድጓር በጣም boom stage ላይ ከደረሰ then normal ኢኮኖሚው normal stage ከሆነ probability 40% ነው recession ከሆነ 30% ነው ወይም 0.3 ነው and return the possible rate of return for investment alpha ላይ ኢንቨስት ካደረግን boom ከሆነ 100% እናገኛለን ኖርማል ከሆነ 15% እናገኛለን recession ከሆነ ደግሞ ኢንቨስትመንታችን ጭራሽ በስንት ይቀንሳል በ7% ይቀንሳል and beta company ላይ ደግሞ ኢኮኖሚው boom ከሆነ ሪተርናችን 20% ይሆናል ኢኮኖሚው ኖርማል ከሆነ 15% ሪተርን ይኖረናል ኢኮኖሚው recession ከሆነ ደግሞ 10% ሪተርን ይኖረናል ማለት ስለዚህ expected return of alpha and expected return of beta company ላይ ኢንቨስት ብናደርግ ምን ያክል expected rate of return ይኖረናል የተባለው ስለዚህ በቀላሉ ምን ማድረግ እንችላለን የአልፋን ለማግኘት probabilityውን በዚህ ማባዛት probability 0.3 multiplied by 100 ሲደመር 0.4 multiplied by 15 ሲደመር 0.3 multiplied by -17 ስናደርግ እና ስንደምረው ማንን ይሰጣናል ሰሜሽን ስናደርግለት የአልፋን expected return ይሰጣናል የቤታን expected return ደግሞ ለማግኘት 0.3 multiplied by 20 plus 0.4 multiplied by 50 plus 0.3 multiplied by 10% ስናደርግ የቤታን expected rate of return እናገኛለን ማለት ስለዚህ compute expected return of each stock ነው የተጠየቅነው ስለዚህ expected rate of return ፎርሙላችን ይሄ ነው ስለዚህ አልፋን ለማግኘት ምን አደረግን 0.3 probabilityውን በምን አባዛ ነው በpossible return ነው ሲደመር አሁንም probabilityውን ሲደመር በpossible return ነው ሲደመር አሁንም probabilityውን በpossible return ነው ስናባዛው expected return of stock investment on alpha company ስንት ነው ማለት ነው 15%
የቤታም ተመሳሳይ ነው ፕሮባቢሊቲውን በኤክስፔክትድ ሪተርን 20% ሲደመር ፕሮባቢሊቲውን ሲባዛ በኤክስፔክትድ ሬት ኦፍ ሪተርን አሁንም ፕሮባቢሊቲውን በኤክስፔክትድ ሬት ኦፍ ሪተርን ስናባዛው አጠቃላይ ኤክስፔክትድ ሪተርን ኦፍ ቤታ ካምፓኒ ስቶክ ኢንቨስትመንት ብናረግ ሪተርናችን ምን ያክል ይሆናል 15% በሁለቱም ኬዝ ማንኛውም አልፋም ላይ ኢንቨስት ብናረግ ቤታም ላይ ኢንቨስት ብናረግ ከኢንቨስት ከምናረገው 10,000 ብር ውስጥ ልናገኝ የምንችለው ሪተርን ምን ያክል ነው ማለት ነው 15% ነው ማለት ነው ሌላኛው ፕሮባቢሊቲ ዲስትሪቢዩሽን በመጠቀም ልንሰራ የምንችለው ነገር ስታንዳርድ ዲቪዬሽን ነው ስታንዳርድ ዲቪዬሽን ስንል it measure the average dispersions of the probability distribution around which is around it is expected value በኤክስፔክትድ ቫልዩ እና በፕሮባቢሊቲ ዲስትሪቢዩሽን መካከል ያለውን ዲስፐርሽን ነው ሜጀር የምናደርገው ለምሳሌ ቅድም እንዳልነው ኤክስፔክትድ ሪተርናችን ስንት ሆነ 15% ሆነ ዜን ይህ ኤክስፔክትድ ሪተርኑ ከፕሮባቢሊቲ ዲስትሪቢዩሽን ጋር ያለው ርቀት ዲስፐርሽኑን ነው ሜጀር የምናደርገው ስለዚህ በጣም ትልቅ ዲስፐርሽን ካለ የመሆን እድሉ ዝቅተኛ ስለሆነ ይሄን ኢንቨስትመንት መምረጥ የለብንም ማለት ነው ነገር ግን ስታንዳርድ ዲቪዬሽን ከመስራታችን በፊት መጀመሪያ ማንን መስራት አለብን እዚህ ውስጥ የምታዩት ፎርሙላ ማንን ለመስራት የምንጠቀምበት ነው ቫሪያንስ ከሰራን በኋላ the square root ስናደርገው ማንን ይሰጠናል ስታንዳርድ ዲቪዬሽን ይሰጠናል ማለት then it is the most statistical indicator on asset risk and it measures the variability of a set of observation ማለት ነው ምን ያክል ነው ኦብዘርቬሽኑ ምን የሚያደርገው ቫሪ የሚያደርግ ወይም ደግሞ the average value of dispersions of the probability distribution around it is expected value ማለት ስለዚህ ይሄን ለመስራት ራዲካል አድርገን the summations of the possible value from the possible return of the investment minus expected rate of return and square እናደርገዋለን ዜን ስኩዌር ካረግን በኋላ በምን ማባዛት አለብን በፕሮባቢሊቲ ማባዛት አለብን ዜን ብዙ ከሆነ ሰም እናደርገዋለን ማለት ኦኬ ይሄንን በኤግዛምፕል ለማየት እንግዲህ የስታንዳርድ ዲቪዬሽንስ ኦፍ አልፋን እና ስታንዳርድ ዲቪዬሽንስ ኦፍ ቤታን ለመስራት ቅድም ያየነውን ፎርሙላ በራዲካል ውስጥ መክተት ነው ስለዚህ ምንድነው የምናደርገው ፖሲብል ሪተርን ኦፍ አልፋ ስንት ነው 100 ነው ሲቀነስ ኤክስፔክትድ ሪተርን ከዚህ በፊት ምን ያክል አግኝተናል ሰርተን 15 አግኝተናል የአልፋ የቤታ ካምፓኒ ኤክስፔክትድ ሪተርን 15% ነው ስለዚህ ምን እናደርጋለን 100 ሲቀነስ 15 and square እናደርጋለን multiplied by probability ስንት ነው 30 ነው ዜን ሲደመር and a possible rate of return ኖርማል በሚሆንበት ጊዜ ኢኮኖሚ ደግሞ ስንት ነው 15 ሲቀነስ expected return ስንት ነች 15 and square እናደርገዋለን multiplied by ኖርማል በሚሆንበት ጊዜ probability ስንት ነው 40% ነው ሲደመር ዜን ሪሴሽን በሚሆንበት ጊዜ ደግሞ possible return ስንት ነው -17 ነው minus expected return አሁንም ተመሳሳይ ነው 15 ቅድም ያገኛል and square እናደርገዋለን then multiplied by the probability ምን ያክል ነው 0.3 ነው ስለዚህ ይሄንን ሰርተን ከራዲካል ስናወጣው ስንት ይሆናል 65.84 ይሆናል በነገራችን ላይ ቅድም እንዳልኳችሁ እዚህ ውስጥ የምትሰሩት ምን ይባላል ቫሪያንስ ይባላል ከስኩዌር ሩት ስናወጣው ምን ይሆናል ማለት ነው ስታንዳርድ ዲቪዬሽን ነው so the probability weighted average deviation from expected value from alpha for alpha company is stock is 65.84% ምን ማለት ነው probability of weighted average deviation from expected value ምን ያክል ዲቪዬሽን ሊኖረው ይችላል ከኤክስፔክቴሽናችን 65.84% ዲቪዬሽን ሊኖረው ይችላል ኤክስፔክትድ ሪተርኑ እኛ ፖሲብል ሪተርኑ እኛ ከጠበቅነው ከኤክስፔክትድ ሪተርኑ በ65.84% ምን ሊል ይችላል ዲቬት ሊያደርግ ይችላል በጣም ሪስኪ ነው ማለት ነው ከምንጠብቀው በላይ ዲቬት ሊያደርግ ይችላል የቤታን ካምፓኒ ደግሞ ስንሰራ ተመሳሳይ ነው ፖሲብል ሪተርን ኦፍ ቤታ ስንት ነው 20 ነው ሲቀነስ ኤክስፔክትድ ሬት ኦፍ ሪተርን ቅድም ያገኘነው 15 ነው ስኩዌር እናደርገዋለን በፕሮባቢሊቲው በ30 እናባዛዋለን
ሲደመር and expected which is possible rate of return 15 ነው then expected rate of return ቅድም ካልኩሌት ያደረግነው 15 ነች ስኩዌር እናደርገዋለን በ40% በፕሮባቢሊቲ እናባዛዋለን ሲደመር possible rate of return 10% ነው ሲቀነስ expected return 15 ነው ስኩዌር እናደርገዋለን then probability ደግሞ ስንት ነው 30 ነው then እዚህ ጋር ደግሞ ከራዲካል ስናወጣው ስንት ይሆናል 3.87 ይሆናል ስለዚህ ይህ ምን ማለት ነው ከኤክስፔክትድ ቫልዩአችን ዲቬት ሊያደርግበት የሚችለው ፕሮባቢሊቲ ምን ያክል ነው ማለት ነው 3.87 ነው ስለዚህ ሪሌቲቭሊ ስናየው አልፋ ካምፓኒ is risky for investment than beta ማለት because it have large amount of standard deviation if the standard deviation high ሆነ ማለት ኤክስፔክቴሽናችን ዲቬት የመሆኑ ምክንያት ወይም ደግሞ ዲቪዬሽን ወይም ደግሞ ከጠበቀን ውጪ የመሆኑ እድሉ ሰፊ ነው ማለት ነው ሌላኛው probability distribution ተጠቅመን ሜጀር የምናደርገው coefficient variation ምንለው the variations is measure relative dispersions of that useful comparing the risk of asset with differ expected return የተለያየ expected return ቀደም ያየነው እንዳትረሱ 12 expected return ናቸው የአልፋም የቤታም ካልኩሌት ስናደርገው 15 መጥቶላል ነገር ግን ብዙ ጊዜ expected return የተለያየ ከሆነ ትክክለኛው የዲቪዬሽን ሜጀር ወይም ደግሞ ቀደም ያለውን የቫሪዬሽን ሜጀርመንት coefficient variation ብንጠቀም ይሻላል ማለት because it show the risk per units of return ማለት and provide more meaningful base for comparisons when the expected return on two alternatives are not the same ማለት if the expected return ነው የሁለት ኢንቨስትመንቶችን ያወዳደረን ከሆነ የሁለቱ ኢንቨስትመንቶች expected return ናቸው የተለያየ ከሆነ deviation measure ለማድረግ coefficienትን ቀደም ያየነው standard deviationን ሲያመ መጠቀም ያለብን coefficient variationን መጠቀም አለብን ማለት ስለዚህ coefficient variation ለማግኘት standard deviations of that investment divided by expected return of that investment ማለት ለምሳሌ እዚህ ጋር given formula ተሰጥቷል ሁለት አይነት አሴቶች አሉ x አለን y አለን expected return ናቸው አሁን ይለያያል this one 12 this one 20 ነው standard deviation ናቸው 9 እና 10 አሁን expected return ናቸው እኩል ቢሆን ኖሮ ለምሳሌ ይሄም 20 ይሄም 20 ቢሆን ሁለቱም 20 ቢሆን በስታንዳርድ ዲቪዬሽኑን በማየት ማን ልንመርጥ እንችላለን እኛ x ልንመርጥ እንችላለን ምክንያቱም ስታንዳርድ ዲቪዬሽኑ የx ትንሽ ስለሆነ x ልንመርጥ እንችላለን ነገር ግን expected return ናቸው የተለያዩ ከሆኑ ትክክለኛው የዲቪዬሽን ሜጀርመንታችን coefficient variation ደግሞ ለማግኘት standard deviation multiplied by expected return ነው then standard deviation የxን ስንሰራው standard deviation 9 ነው standard deviation 9 ነው and expected return 12 ነው ስለዚህ coefficient variation ስንት ሆነ ማለት ነው 0.75 ወይም 75% ሆነ then coefficient variation of y ለማግኘት standard deviation of y 10 ነው divided by expected return of y ደግሞ ስንት ነው 20 ነው ስለዚህ coefficient variations of y ስንት ሆነ ማለት ነው 50% ሆነ ምን ማለት ነው ይሄ asset y would be preferred as it is given a low amount of risk per units of return አሁን በcoefficient variation ስናነጻጽረው የትኛው ነው low risk ያለው ማለት ነው asset y ነው ነገር ግን ቅድም እንዳልኳችሁ ሁለቱ እኩል ቢሆኑ ኖሮ ማንንን እንመርጥ ነበር xን ብቻ እንመርጥ ነበር ስለዚህ if the firms were comparing assets solely on the basis of standard deviation በstandard deviation ብቻ compare የምናደርግ ቢሆን xን እንመርጣለን xን መረጥን ማለት ደግሞ በcoefficient variation compare ስለማናደርገው ትልቅ የሆነ ስህተት እንሰራ ነበር ማለት ስለዚህ expected return እኩል ከሆነ standard deviationን መጠቀም እንችላለን expected rate of return ደግሞ የተለያየ ከሆነ በcoefficient variation የእያንዳንዱን ኢንቨስትመንት ሪስክ ወይም ዲቪዬሽኑን ሜጀር ማድረግ እንችላለን ማለት ነው